ሰላም ጤና ይስጥልኝ ውድና የተከበራችሁ የእናት ዓለም ዩቲዩብ ቻናል ተከታታዮቼ ቤተሰቦቼ እንዴት አላችሁ? አለሁ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ በአዲስ መረጃ መጥቻለሁ ማለት ነው ቤተሰብ። እና በጣም አሳዛኝ ክስተት ነው። የኦሮሚያ ሙዚቃ አቀንቃኝ ታጄ ሽሩቤ ይባላል። በፎቶ ላይ እንደምታዩት ብዙዎቻችሁ ታቆታላችሁ ብዬ አስባለሁ። ዘፋኝ ነው፣ ዩቲዩብ ላይ የሚሰራሉ። እና አሳዛኝ ክስተቱ ምንድነው? ትናንትና በጀርመን ሀገር ሚስቱን ገሏታል ማለት ነው፣ በሚያሳዝን ሁኔታ። ይሄ በጣም ከባድ ነገር ነው ማለት በምን ሁኔታ እንደሆነ አይታወቅም የገደላት። ነገር ግን ሚስቴን ገድያታለሁ ብሎ ራሱ ነው ሄዶ እጁን የሰጠው ማለት ነው። በጣም ያሳዝናል። እግዚአብሔር ነፍሷን ይማረው። በጣም የሚያሳዝነው በነገራችን ላይ ትናንት ከሰዓታት በፊት እሱ ወደ ፖሊስ ጣቢያ ከመሄዱ በፊት የለቀቁት ቪዲዮ ነበረ። በዛ በቪዲዮ ላይ ደግሞ ጊታር እየተጫወተላት የሚያሳይ ቪዲዮ ነው። እንግዲህ ምን እንደተከሰተ ባይታወቅም ይችን መሳይ ኩብል የምታምርዬ እንደምታዩት ፎቶ ላይ ተጋብተዋል። ልጆችም አላቸው ይመስለኛል። እንግዲህ ልጅቱ ፎቶ አብሮ አይቼ ነው፣ ልጃቸው ይሁን ወንድማቸው ባላውቅም እና ግን በጣም እንደሚዋደዱ እንደሚፋቀሩ ያስታውቅባቸዋል ፎቶቸው ላይ። ምን እንደተፈጠረ ይመስለኛል ይሄ እዚህ ፎቶ ላይ የምታዩት ልጃቸው ይመስለኛል። በጣም ነው የሚመስላቸው። በጣም ነው ሁለቱም የሚያምሩት፣ ምርጥ ጥንዶች ናቸው። ግን በምን ሁኔታ እንደሆን ባይታወቅም እንግዲህ አርቲስቱ ሚስቱን ገድያታለሁ ብሎ ራሱ ለፖሊስ አሳልፎ ሰጥቷል ማለት ነው። ይህ በጣም አሳዛኝ ነገር ነው። የእውነት በጣም ነው የሚያሳዝነው። በጣም ነው የምታምረው በጌታ ስም። እና በምን አይነት ማለት እሱ እጁን ራሱ ነው የሰጠው፣ ፖሊስ አይደለም የያዘው። ሚስቴን ገድያታለሁ ብሎ ራሱን ከሰጠ እንግዲህ ምን አይነት ሰይጣን እንዳጋጠመው ባይታወቅም የእውነት ፍቅር እንዳላቸው እንደሚዋደዱ በጣም ያስታውቅባቸዋል። ፎቶ ላይ እንደምታዩት ይሄ ከልጃቸው ጋር ነው። ነገር ግን ትናንት የበዓል ቀን በጀርመነኛ ደግሞ ይመስለኛል ማታ 4 ሰዓት ላይ ምናምን እንግዲህ ገሏታል ማለት ነው በአሳቃቂ ሁኔታ። በጣም ነው የሚያሳዝኑት። ምርጥ ጥንዶች ነበሩ እንደምታዩት፣ ከልጃቸው ጋር ፏ ብትን እያሉ እዚህ ጋር ደግሞ ተጋብተው ምናምን ያሳያል። ግን አንዳንድ ጊዜ ነገሮች እንዳልጠበቅ ነው ይሆናሉ። ሰይጣን ያሳስታል። እንግዲህ ምን አጋጥሟቸው እንደሆነ ባይታወቅም ይሄን ደረጃ የሚመስሉ እና አትፍረድ ይፈረድ ባህል ነው። እና ምን እንደተፈጠረ እስካሁን ድረስ ምንም የታወቀ ነገር የለም። የታወቀ ነገር ቢኖር እጁን ራሱ ሄዶ ለፖሊስ መስጠቱ ብቻ ነው። ይሄ ደግሞ እንደተጸጸተ እና አምኖበት እንዳደረገው የሚያመለክት ነገር ነው። ነገር ግን ያው አትፍረድ ይፈረድ ባህል ነው። የኔ ቆንጆ ነፍሷን በአጸደ ገነት ያኑሮ። በጣም ታሳዝናለች፣ ገና ወጣት ነች። እና ይሄ በጣም ያማል። እግዚአብሔር አምላክ እንደዚህ አይነት አደጋ እሱ ይጠብቀን፣ ፍቅርና ሰላምን ይስጠን። ልጁ በጣም ነው የሚያሳዝነው የእውነት ገና በዚህ እድሜው እናቱን ማጣቱ። በዛ ላይ ደግሞ ሰው እኮ ሞት አይቀርም ግን በእንደዚህ አይነት ሁኔታ ደግሞ የሰው ልጅ ሲሞት በጣም ያሳዝናል። አሟሟቴን አሳምርልኝ ማለት እዚህ ጋር ነው። እና እግዚአብሔር አምላክ ነፍሷን ይማረው የኔ እናት።
ታዝናለሽ በጣም የእውነት አሁን ያዘንኩ በጀመራይ ሰማ እንግዲህ ይነበረ አዲስ መረጃይ ለሞተችው ነፍሷን ይማር ፍቅርን ሰላምን አንድነትን ይስጠን ሀገራችንን ሰላም ያድርግልን ቤተሰብ በጣም አመሰግናለሁ ሰፖርት ስለምታደርጉኝ ለቻናሌ አዲስ ከሆናችሁ ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑ ነባሮቹ ደግሞ የተለመደውን ትብብራችሁን አብራችሁኝ እንድትሆኑ በትህትና ጠይቃለሁ እግዚአብሔር ያክብርልኝ በጣም ወዳችሁ በጣም ነው ማከብራችሁ እግዚአብሔር ሀገራችንን ሰላም ያድርግልን ለሞተችው ደግሞ ነፍስ ይማር እላለሁ ከእንደዚህ አይነት አደጋ እግዚአብሔር ይሰውረን ይጠብቀን ከዚህ ውጭ ምንም ልንል አንችልም እንግዲህ ያለውን ሁኔታ ደግሞ ተጣርቶ እስከምንሰማ ድረስ ለሟቺቷ ነፍስ ይማር በማለት የዛሬውን አዲስ መረጃን ወደ እናንተ አቅርቤያለሁ ማለት ነው በትትና ስለምታዳምጡኝ ሰፖርት ስለምታደርጉኝ በጣም እጅግ አድርጌ አመሰግናለሁ እግዚአብሔር ያክብርልኝ በድጋሚ ሰላም ፍቅር አንድነት ለውዷ ኢትዮጵያ